Hi everyone, ደናችሁ welcome to our channel. ለቻናላችን አዲስ ሆናችሁ በተለያዩ ጊዜ የሚወጡ የማትስ አፕቲቲዩድ ጥያቄዎች፣ የባንክ አፕቲቲዩድ ጥያቄዎች፣ ኤጁኬሽናል ቪዲዮዎች እና ዲጂታላይዜሽን ላይ ያተኮሩ ቪዲዮዎች እየሰራን እንገኛለን። በዛሬው ኤፒሶድ የኤክሴል ቱቶሪያል ፓርት 5 ይዤላችሁ መጥቻለሁ። ሶ ኦሬዲ በሌተር ላይ ተዘረዘሩ አሉ። ጃንዋሪ ፌብሩዋሪ ብለን ደግሞ በሮ የዘረዘርናቸው ዳታ አለን። So የተለያዩ ፋንክሽኖችን ለማየት ነው የመጣነው። So the first function we're gonna see is sum. Sum ብለን parenthesis ስንከፍት የመጀመሪያውን እስከ ነው like colon ነው የምታረጉት ከዛ የመጨረሻው ድረስ sum የፈለግነው ከመጀመሪያው እስከ መጨረሻው ስለሆነ ማለት ነው። So ደምሮ ይሰጠናል። ይሄኛውን ይዛችሁ ድራግ ስታረጉት የሁሉንም ድምር ይሰጣችኋል ማለት ነው። So other one ይሄኛው sum ነው። Another function ደግሞ ማክሲመሙን እናወቅ ከተባለ is equal to ትሉና maximum. So maximum select ታረጋላችሁ። So የፈርስቱን ከዛ colon ከዛ እስከ መጨረሻው ያለው maximum ሪዛልታችን የትኛው ነው or ደግሞ compare ሲያደርግልን ከA እስከ D የትኛው ነው highest የሚለውን ያወቅልናል ማለት ነው። So ይሄንንም ይዘን ድራግ ስናደርገው እያንዳንዱ ሪዛልት ይሰጠናል። So another one ደግሞ minimum አለ። So is equal to ብላችሁ mean ከዛ አሁንም የመጀመሪያውን ዳታ ከዛ ኮለን የመጨረሻው ዳታ ድረስ ከዛ ፓሬንተሲሱን ትዘጉታላችሁ። ሚኒመሙን ይነግራችኋል። ሶ እዚህ ጋር አድርጋችሁ ድራግ ስታረጉት የእያንዳንዱን ሚኒመም ሪዛልት ይሰጣችኋል። ሶ another one average አለን። average is equal to ABE ስትሉ ይሄኛው average ይመጣላችኋል። average-ን select አድርጋችሁ ከመጀመሪያው ዳታ ኮለን አድርጋችሁ እስከ እዚህኛው parenthesis-ን ትዘጋላችሁ 58.5 መጣ። ይሄንን ይዛችሁ ድራግ ስታረጉት የእያንዳንዱን average ይሰጣችኋል። ሶ ኖርማሊ እዚህ ጋር እየጻፋችሁ መስራት ካልፈለጋችሁ ፎርሙላስ ላይ insert function ላይ አሉ። maximum አለ፣ sum አለ፣ ifን previous episode ላይ አይተናል። average፣ hyperlink፣ count፣ sign፣ sum if፣ pmt እና stdev አለ። ሶ መስራት የምትፈልጉትን ፋንክሽኖች easily ይሰራላችኋል ማለት ነው። በተቻለን መጠን የምንሰራውን ነገር easier እንዲያደርግልን የምንፈልገውን ነገር ቀላል አድርጎልን እንድንሰራ ስለሆነ የምንፈልገው most of the time ጊዜ በፈጀን ቁጥር እያንዳንዱን ነገር ለምሳሌ ስንጽፍ አሁን ለምሳሌ ብዙ ጊዜ ቀንን ወደ ዴይ መለወጥ ከፈለግን ለምሳሌ እዚህ ጋር ብዙ ጊዜ ካያችሁ አካውንታንቶች ሲጽፉ most of the time ማለት ነው ዳታ ሲጽፉ ይሄንን እናጥፈውና እዚህ ጋር ዴት ይላሉ። ምክንያቱም everything በዴት ነው ሪካርድ የሚሆነው። ሶ እዚህ ጋር 8/1 2023 ከዛ 9/1 2023 እያለ consequently ይሄዳሉ ማለት ነው። ሶ አሁን ይሄኛው sometimes ለምሳሌ የት ቀን እንደዋለ ማወቅ ከፈለጋችሁ በምን ቀን እንደዋለ ማወቅ ከፈለጋችሁ ምን ታረጋላችሁ ማለት ነው እዚህ ኳልቱ ትላላችሁ። ሶሪ ይሄኛው እዚህኛው ሮ ላይ አይደለንም። እዚህኛው ጋር ዴውን ለማወቅ ፈለግን this one ላይ መንዙን ማወቅ ፈለግን already ሩን አውቀናል። ምክንያቱም ይሄ መንዙንም አውቀናል ግን just እንዴት መስራት እንደምንችል ለማየት ያህል ይርም እንበለው። ሶ እንዴት ነው የሚታወቀው? ይሄ እዚህ ኳልቱ ትሉና ቴክስት ትላላችሁ። ይሄኛውን ፈንክሽን ሰሌክት ታረጉና ቴክስት ታረጉና ይሄኛውን ሰሌክት ታረጋላችሁ። ከዛ ኮማ ብላችሁ የፈለጋችሁት ዴት አይደለም ብላችሁ ድጋሚ ትዘጉታላችሁ ማለት ነው። ሶ ቱስዴይን አያችሁ። አሁን እዚህ ጋር ለምሳሌ randomly 7/9/2023 እያልን 8/9/2023 ብል ይሄንን እንዳለ ይዤ ቃኑን ይዤ ብሄድ ፍራይዴይ፣ ሰንዴይ፣ ዌድነስዴይ መች እንደሚውል ይነግረናል ማለት ነው። የትኛው ቀን እንደሚውል ይነግረናል። ሶ መንዙን ደግሞ ከፈለጋችሁ
እዚህ ኳልቱ ትሉና ድጋሚ ቴክስት ላላችሁ ቴክስት ከዛ ይሄንን ሰሌክት አደርጋላችሁ ትከፍታላችሁ ኤም ትሉና ትዘጉታላችሁ ፓረንቲሲሱን ትዘጉታላችሁ ሶ እዚህ ጋር ኦገስት ይለናል ለምንድነው ኦገስት ያለን 8/1/2023 ስንል 8 ነው መንዙን የሚገልጽልን አንድ ቀኑን ነው የሚገልጽልን 2023 ደግሞ ብዙ ጊዜ ይሄ ነገር ያምታታል አይደለ ኢን ዘ ሚድል ያለው መንዝ ነው ወይስ ቀን ነው ወይስ የመጀመሪያው ዴይ ነው ወይስ መንዝ ነው የሚለው ማለት ነው ሶ ይሄንን ይዛችሁ ድረግ ታረጉታላችሁ ያንዳንዱን ይሰጣችኋል ይሄኛውን ደግሞ ትመጣላችሁ ቴክስት ስላላችሁ ቴክስት ከዛ ይሄንን ሰሌክት ታረጉትና ቁጥሩን ከዛ ኮማ ዋይ ኦር ይር ማለት ነው እንትና ከፍታችሁ ይሄኛውን ምንድነው ይባል ኮቴሽን እንከፍትና ዋይ አራቴ ዋይን ጽፉና ተዘጉታላችሁ ከዛ 2023 ይመጣል ኦሬዲ እዚህ ጋር ማይታችሁታል ግን ራንደምሊ ከምትጽፉት ምክንያቱም አሁን 2023 ብለን የተለያየ አመት ስለሆነ ሪከርድ የምታረጉት እንደዚህ ድረግ ያረግነው ብንመጣ እንትን አይልም ግን ሁሌ እንዳይሳሳትብን ያረጋናል ማለት ነው ሶ ዴት ጽፉ እንደዚህ አርገን መጻፍ እንችላለን so another one so ለምሳሌ በዚህ ቀን የሆነ ዳታ ቢኖረን ራንደምሊ የሆነ ነምበር 450 ሶሪ እዚህ ጋር ያለውን ቁጥር 450 800 so አሁን እንደዚህ አይነት ቁጥር ካላችሁ ማለት ነው by the way ያንዳንዱ ነገር ማለት ነው በቨርዥን ይለያያልና አሁን ላይክ እዚህ ጋር ለሰራ ማስበው ነገር ቨርዥኑ ስላልሆነ መስራት እየከበደኝ ነው but ያንዳንዱ ቨርዥን ዲፈረንት እንደሆነ አውቃችሁ ላይክ ስትሞክሩት ማይሰራ ቨርዥን ሊኖር ይችላል but most of the time ይሄኛው አሁን የኔ ከረንት እየተጠቀምኩ ያለው 2010 ነው የበፊቱ ኮመኑ ደግሞ የበፊቱ ኮመኑ ኦኬ እዚህ ጋር ለምሳሌ ፎርሙላስ አለን ዳታ አለን ሪቪው አለን ቪው አለን ሶ እያንዳንዱን የትኛው ምን እንደሚሰራልን ማየት እንችላለን እዚህ ጋር ፋንክሽን ያለን ኦሬዲ አሁን የሰራናቸው አቨሬጅ ማክሲመም ሚኒመም ያለን እዚህ ውስጥ ነው ላይክ ፎርሙላ ውስጥ ማለት ነው ሶ እዚህ ጋር ካልኩሌሽን ኦፕሽንስ ላይ አውቶማቲክ ኤክሰፕት ዳታ ቴብል እና ማኑዋል አለን ሶ ካልኩሌሽን አጠቃላይ የሚሰራው እዚህኛው ፎርሙላስ ላይ ነው so data ደግሞ እዚህ ጋር import ማድረግ እንችላለን from access from web from text from other sources import ማድረግ እንችላለን by the way pastry እና excel interact ያረጉ ይሰራሉ so ይሄንንም next episode or ደግሞ pastry አብረን ስንሰራ አብረን የምናየው ነገር ይኖራል ማለት ነው so በዛሬው ኤፒሶድ ይሄ በቃናል ምክንያቱም ሌሎች አንዳንድ ቨርዥኖች ላይ የሌሉ ነገሮች ስላሉ እሱንም ላይክ በሌላ ቨርዥን ይዘንላችሁ ስለምንመጣ ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጉ የተለያዩ አካውንቲንግ ቱቶሪያል ይኖረናል ሶ በኤክሴል ነው ጀመርነው ፒ3 ይቀጥላል ለቻናላችን አዲስ ሆናችሁ ሰብስክራይብ ላይክ እና ሼር